ስማቸው እንዲጠቀስ ያልፈልጉ በመንግስት ራይ የሚተዳደሩ አንዲት አስተያየት ሰጪ የህዋት ታጣቂዎች ከተማዋ ላንድ ወር ከሳምንት ገደማ ተቆጣጥረዋት እንደነበር አስተውሰው በወቅቱ አሳለፍኩት ያሉትን ህይወት እንደሚከተለው ገልጸዋል። ህዝቡ የሚሰማማበት አንድ ኮዳለው ወይ ሪታ ነው ወይ የጥሩምባ ድምጽ ነው። ከዛ እንደዛ ድምጽ ሲሰማ ሁሉም ባትሪውን እያበራ ሲወጣ ወደ ሰው መተኮስ ጀመሩ። እና ሁለት ወዳውኑ ሙቷን አራት ቆስለው አላማጣ ሆስፒታል ሄደዋል። ከዛ በኋላ ሰው መብራትም አይችልም በጊዜ ነው የሚሰፈረው። 12 ሰዓት ከሆነ ሁሉም ግቢውን ይዘጋጋም ቤቱን ይዘጋጋም በጊዜ ራት ይበላል። እንደዛ ነበር የነበረው ድባብ። ሌላዋ የከተማዋ ኗሪ የሆኑት የቤትማ ቤት እስከ ድብደባ የደረሰ አጋጣሚ ማስተናገዳቸውን ይናገራሉ። መጡ ልጅስታኑ ነው እና ያው መሳሪያም ጫሉኝ። እኔ ያው ወላድ ነኝ እናት ነኝ ቤት ጠባቂ ነኝ። እኔ መሳሪያዎች አግኝቼ ሰጣችኋለሁ አልኳቸው። ያው ከበሩ አንስቶ እስከ ግቢው ድረስ ከ10 እስከ 15 የሚሆን ሰራዊት ታጥሯል ተወጥሯል። በግቢ በጓሮ አዞሩኝ። ያው አንዱ ምላጭ ከደረቴ ላይ ያረገብኝ፣ ሁለቱ ያው በበትር በግራ በቀኝ ያጣድፉኛል። ያው አንገቴማ ጅራቴን ሲመታኝ ወደኩኝ። ተነሽ ሲለኝ መነሳት አልችልም እዚሁ እንዳለሁ ጨረሰኝ ስለው ያው በደረቴም ያው በሽንጤም ደጋግሞ ሲመቱኝ ያዛው በቃ ወደ ያው በጥይት ያው ተኩሰው አልመቱኝም እንጂ ተደፍ ነው ያው ዱላ ነው ገላዬ በቃ ውጋት። አሁን ይህን ሰሞን በሕክምና ላይ ነው ያው ትንሽ ውጋቱ ተንፈስ ያለልኝ። ህወሓት ታጣቂዎቹ በሰላማዊ ሰዎች ላይ የሰብአዊ መብት ጥሰት ይፈጽማሉ በሚል የሚቀርብባቸውን ክስ ደጋግሞ ማስተባበሉ የሚታወስ ነው። ቃል አቀባዩ ጌታቸው ረዳ ታጣቂዎቻቸው የአማራን ህዝብ እንደማያጠቁ በመግለጽ ነበር ለቀረበባቸው ውንጀላ ምላሽ የሰጡት። ዋግ ሲገባ የእጁ ሲገባ አማራን የማንበርከክ አማራን የማዋረድ ፍላጎት ሳይሆን ከምንም ነገር በላይ የትግራይን ደህንነት የማረጋገጥ ፍላጎት ይዞ እንደገባ በተግባር የሚያረጋግጥ ሰራዊት። የህወሓት ኃይሎች ዘልቀው ገብተውባቸው ከነበሩት ቆቦ፣ ሮቢት፣ ጎብዬ፣ አራዶም እና ሌሎች የራያ ቆቦ አካባቢዎች መውጣታቸውን ተከትሎ የተፈናቀሉ የአካባቢው ነዋሪዎች ወደ ቀያቸው መመለስ ጀምረዋል። ከተሞቹም አንጻራዊ ሰላም እንደሰፈነባቸውና አንዳንድ አገልግሎት ሰጪ ግለሰብ ድርጅቶች ስራ መጀመራቸውን አስተያየት ሰጫዋ የመንግስት ሰራተኛ ጠቅሰዋል። ዛሬ ህዝቡ ትንሽ ተረጋግቶ ሻይ ቤቶች፣ ቁርስ ቤቶች እንደዚህ ተከፍተዋል። ያው መቼም ሰው ሲኖር መቼም ለመብላት የግድ መስራት ስላለበት ያው ተከፋፍተዋል። የመረጋጋት ድባብ ታይቷል። ተለያይተን የነበሩ አብረውን የነበሩ ባልደረቦቻችን የመንግስት ሰራተኞች ነበሩ። ጎዳናው በሰው ተጥለቅልቋል። እንኳን ሰላም ተገናኘን፣ እንኳን ሰላም ፈጠረልን፣ እንኳን ለመገናኘት አበቃን። የቤት እመቤት የሆኑት የከተማዋ ነዋሪም ተመሳሳይ አስተያየት አላቸው። በእኛ አካባቢ አሁን ሰላም ነው። የተኩስ ድምጽ የለም፣ ምንም የለም። ያው ተመስገን ነው። ወጣቱም ህዝቡም እንደፈለገ እየተንቀሳቀሰ ነው። ይሁን እንጂ በከተማዋ የመንግስትና የህዝብ ተቋማት ላይ የደረሰው ጉዳት ለማገገም ረጅም ጊዜ የሚወስድ ነው ይላሉ የመንግስት ሰራተኛዋ። በአሁኑ ሰዓት ምንም ህንጻውን ያው ማፍረስ ነበር የቀራቸው። ምንም የማይረባው ወንበር እንኳን ወንበር እንግዲህ ወንበር ምንም ማለት አይደለም፣ ስብርብር አድርገው ነው። በመከራ አገግመን ያቋቋምነውን መስሪያ ቤት ነው ጠጋግነንም በእርዳታም አግኝተን በምንም ያመቻቸነውን ክብርብር አድርገው ነው ቁጭ ያደረጉት። ሌላው የከተማዋ ነዋሪ ህዝቡ ተፈናቅለው ከሄደበት ቦታ መመለስ ቢጀምርም በወረራውና በጦርነቱ ምክንያት የስነ ልቦና ስብራት ደርሶበታል ይላሉ። ሰው መመለስ ጀምሯን ተሰዶ የነበረው አልፎ አልፎ አንዳንድ ቤቶች ካልሆነ በስተቀር በፊቱ እንቅስቃሴ ምናምን ሙሉ በሙሉ ቁሟን ማለት ይቻላል። ክሪያ ቤቶች ተሰባብረው ንብረት ወድሟን ምንም በቃ ምን ብዬ ልንገርህ የፈረሰ ከተማ አድርገዋት ነው የሄዱት። አሁን ማህበረሰቡ በጣም ተጎድቷን በስነ ልቦናም ኢኮኖሚካሊም። ህወሓት አስከረ ማ 2015 ዓ.ም ባወጣው መግለጫ አንዣቧል ያለውን ወረራ ለመመከት የስልት ለውጥ በማድረግ ተቆጣጥሯቸው ከነበሩት የአማራ አካባቢዎች መውጣቱን አሳውቆ ነበር። የአማራን ምድር የውጊያ ውድማ የማድረግ ዓላማ የለንም ሲል ጠቁሞም ነበር። የኢትዮጵያ መንግስት ቀደም ሲል ባወጣው መግለጫ ሰራዊቱና ህብረተሰቡ በሰጡት ምላሽ ህወሓት በምስራቃዊው የአማራ ክፍል ቆቦና አካባቢው ላይ ያደረገው ወረራ ባሰበው መልኩ እንዳይሳካ ሆኗል ብሎ ነበር። በአሁኑ ሰዓት አካባቢው ከጦርነትም ሆነ ከጦር መሳሪያ ድምጽ ነጻ መሆኑን የሚጠቅሱት ደግሞ ሞላ መንግስቱ የተባሉ አስተያየት ሰጪ ናቸው። ከዚህ በፊት እንግዲህ ጦርነት በሚካሄድበት ቦታ በዞብል ራማ፣ በጎለሻ ዋጃ፣ በላይ በኩል አዩብ ተኩለሽ ምናምን የሚባሉ የራያ ቆቦ እና የትግራይ ክልል ደንበር ኤሪያዎች ናቸው። እነዚህ ጦርነት በሚካሄድበት አካባቢ ከዚህ በፊት ከፍተኛ የሆነ ድምጽ ይሰማ ነበር፣ እዚህ አካባቢ በሚደረገው ጦርነት። አሁን እነዚህ አካባቢዎች ላይ
ምንም አይነት ጦር መሳሪያ ድምጽ እየሰማን አይደለም። ከዚህ በፊትም በነበረን ድምጽ እንግዲህ ጦርነቶች ካሉ አይደለም በዚህ በቅርብና ራቅ ያለ እንኳን ቢሆን ከፍተኛ የተኩስ ድምጽ ይሰማን ነበር። አሁን ግን ምንም አይነት የመሳሪያ ተኩስ አይሰማንም። በአንጻሩ አሁንም የደህንነት ስጋት እንዳለባቸው የሚናገሩ የቆቦ ከተማ ነዋሪዎች አሉ። ያው ሲወጡ ዙሮ ዙሮ ጠብቁን ደግሞ እስከ 6 ወር ጣር እንገናኝ ቆቦ ደግሞ ስታጨለጭል እስከምታጨለጭሉ ድረስ ነው እናምናምን እያሉኛን ይሄዱ። ማጨልጨል ማለት ምን ማለት ነው? ሀብት ማጠራቀም አው ያለንን ያው ገበሬውም ሰብሉን ሲያስገባ ያው አንዳንድ ያለ ነገር እስከሚጠራቀም ድረስ ደግሞ ጣር እንገናኝ እያሉነን ይሄዱ። ሶስተኛ ዙር እንመጣለን። ሶስተኛ ዙር ስንመጣ ግን አንወጣም እኛም እዚሁ እንተላለቃለን ያሉት እንግዲህ እኔ ያክል ነው የፈከሩብን። አስተያየት ሰጪዎቹ በየጊዜው በሚፈጸም ጥቃት የህይወት መስዋዕትነት ከመክፈልና ለስደት ከመዳረግ ባለፈ እንደ ዜጋ መሰረታዊ ፍላጎታችንን ማሟላት አልቻልንም ሲሉ ይደመጣሉ። ህዝቡ ተሰቃይቷን በቃ እንዴ ሲገባ ሲወጣ ትምህርት የለም ውሃ መብራት ኦልሬዲ ወደ 2 ዓመት መጣ። እንግዲህ ልጆቻችንም እኔ ለምሳሌ ልጅ አለኝ ማስተማራችንም የለም በቃ ትምህርትም ምንም ሁሉ ነገር ተቋርጧን በቃ። እናም ለሞት ለአካል ጉዳት ለመፈናቀልና ለንብረት ውድመት እንዲሁም ዘረፋ ምክንያት የሆነው ጦርነት ዘላቂ መፍትሄ እንዲፈለግለት ጠይቀዋል ነዋሪዎቹ። በሁለቱ ተፋላሚ ኃይሎች መካከል በየጊዜው የሚያገረሸው ጦርነት መቋጫ እንዲገኝለት የአፍሪካ ህብረት ላቀረበው የሰላም ውይይት ጥሪ የኢትዮጵያ መንግስትና የትግራይ ክልል ፈቃደኛነታቸውን መግለጻቸው ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።